ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው HTML ሜታ የምትባል ታግን ይሆናል። እቺ ሜታ ታግ የምታገለግለው ሜታ ዳታዎችን ለመያዝ ነው። ሜታ ዳታ ሲባል ዶክመንቱን ዲስክራይብ የሚያደርጉ ዳታዎች እንደማለት ነው። በጣም አስፈላጊ ናቸው፣ ወሳኝ ናቸው። ላይክ ለፔጁ እንደ ሴቲንግም ያገለግላሉ። ለምሳሌ ቪው ፖርትን የምንወስንበት ጊዜ ሜታ ዳታ ላይ ወይም ሜታ ታግ ላይ ነው የምንጠቀመው። ካራክተር ሴቶችን ሴት በምናደርግበት ጊዜ አውተር፣ ዲስክሪፕሽን፣ ኪወርድ የተለያዩ አይነት ሜታ ዳታዎች አሉ። ዛሬ ቀለል ባሉት ሜታ ዳታዎች እንጀምርና ወደፊት ሌሎችን ተጨማሪዎችና ዋና ዋናዎችን የምናይ ይሆናል ማለት ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። ስለዚህ HTML ሜታ የምትለውን HTML ፋይል ነክፈታትና በቀጥታ ምን እንደሚፈጠር እኔ እንቱትና እዚህ በጣም ጥሩ ይሄንን ክሎዝ እንበል። እሺ አሁን እዚህ ጋር ሜታ ዳታ ስናስገባ ወይንም ስንጽፍ እነዚህ ሜታ ዳታዎች እዚህ ዌብ ፔጃችን ላይ ፊት ለፊት ላይ የሚታዩ አይነቶች አይደሉም። ጀስት ለሰርች ኢንጂኖች ለብራውዘሮች ምናምን የሚያገለግሉ ወይንም ለነሱ እንደ ግብአት የሚሆኑ አይነቶች ናቸው እንጂ እዚህ ጋር ምንም ነገር አንጠብቅም። ለምሳሌ ከሜታ ዳታዎች መካከል አንዱን በአውተር እንጀምር። አውተር ማለት ያው የዌብ ፔጁ ዲቨሎፐር ወይም የሰራው ባለቤት እንደማለት ነው አይደል? ስለዚህ ምን ይደረጋል ሲሰራ ሜታ ይባላል። ኢምፒቲ ኤሌመንት ነች፣ መዝጊያ አትፈልግም። ስለዚህ ኔም የምትባል አትሪቢዩት አለች። ኔም አትሪቢዩት ላይ ምንድነው ማስገባት የፈለግነው? ለምሳሌ አውተር ነው አውተር። ስለዚህ አውተሩን እናስገባለን። ከዛ እዚህ ጋር ኮንቴንት እንልና ኮንቴንት ብለን ቫልዩ እንሰጠዋለን። ይሄ ቫልዩ የአውተሩ ማለት ነው፣ የአውተሩ ስም። ለምሳሌ እኔ የሰራው ቢሆን ሱራፌል ላለው አላይ ይላል እንደዚህ ማለት ነው። ይሄ ኔም የሚባል አትሪቢዩት አለ፣ ኮንቴንት የሚባል አለ። ኔሙ ላይክ ምንድነው አውተር፣ ካራክተር ሴት ምናምን የሚሉትን ካራክተር ሴት ሳይሆን ካራክተር ሴት ለብቻው፣ ዲስክሪፕሽን ምናምን የሚሉትን ኪወርዶችን እነዛን ነገር ይይዛል። ኮንቴንት የሚለው ደግሞ ለነሱ ቫልዩ ይሰጣል ማለት ነው። አሁን እኔ ሴቭ አድርጌ ሪፍሬሽ ባደርገው እዚህ ጋር ምንም አታገኙ። ይሄ አውተሩ ሱራፌል ላይ የሚለው ለምሳሌ አንድ ሰው የኔ ዌብሳይት የትምህርት ዌብሳይት ቢሆንና የኔን ዌብሳይት እንደ ሪፈረንስ መጠቀም ቢፈልግ ሪፈረንስ እንግዲህ አጻጻፍ ህግ አለው አይደለ? ሳይት ስናደርግ የዋቢ መጽሐፎችን ስንዘረዝር ማለት ነው። ስለዚህ እዛ ጋር አውተር ለሚለው ይሄንን ሱራፌል ላይ የሚለውን ይሰጣል። ይሄንን ግን የሚያገኘው ላይክ ኢንስፔክት ብሎ ማነው አውተሩ ምናምን የሚለው ሜታ ዳታው ላይ ፕሮቫይድ የተደረገለትን እንደዚህ አይቶ ነው የሚሆነው። ፊት ለፊት ላይ ላይመጣ ይችላል ማለት ነው። ኦኬ እዚህ ጋር ያው እንዳልኳችሁ እዚህ ጋር ይታያል። ባዶ ቢሆንም እዚህ ጋር ሜታ ዳታው እንደገባው ይታያል። ኦኬ ሌላኛው ማነው የሚሆነው? እዚህ ጋር ዲስክሪፕሽን የሚል እንጨምር ደግሞ። አሁን ሜታ እንላለን፣ እንዘጋለን። ከዛ ኔም እንልና ማን እናስገባለን? ዲስክሪፕሽን እንላለን። እዚህ ጋር ዲስክሪፕሽን ካለን በኋላ ኮንቴንት እንላለን። ኮንቴንት ላይ ምን እንሞላለን? ስለ ዌብ ፔጃችን ዲስክራይብ የሚያደርግ ወይንም የሚገልጽ አይነት ነገር አጭር ጽሁፍ ነገር እንጽፋለን። ለምሳሌ ይሄ ማስተማሪያ ዌብሳይት ቢሆን ስለ HTML ምናምን ምን ልለው እችላለሁ? in this web page web page ወይም ዌብሳይት you are provided with basic HTML tutorials ሌሎች ይችላል። ስለዚህ እቺ እንደ ዲስክሪፕሽን ታገለግላለች ማለት ነው። ለምኔ ለዌብሳይት ወይንም ለዌብ ፔጅ። አሁን ይሄ ዲስክሪፕሽን ደግሞ አገልግሎቱ ምን እንደሆነ ላሳያችሁ። ለምሳሌ እዚህ ላይ ምን እንበል? W3 course HTML ቱቶሪያል ያለበትን ዌብ ፔጅ ሄደን እናገኝ። ለምሳሌ እዚህ ጋር W3 course ዌብ ቱቶሪያል ምናምን ይላል አይደል? ይሄንን አሁን ክሊክ እናድርገውና እንግባበት። ከመግባታችን በፊት ይሄንን ቆይ በአዲስ ልክፈተውና ምን ላሳያችሁ ስለፈለኩኝ ነው። እሺ አሁን እዚህ ጋር ምን ይላል? well organized and easy to understand ምናምን የሚል እዚህ ጋር ጽሁፍ አለ አይደለ? ይሄ ጽሁፍ እነሱ ዲስክሪፕሽን ላይ የጻፉት ነው። ይሄው እንደዚህ ብለን view page source እንበልና ዲስክሪፕሽኑን ማየት እንችላለን ከፈለግን። እሺ ኔም ይላል፣ ይሄው ሜታ ኔም ይላል። ዲስክሪፕሽን ላይ ኮንቴንቱ ምን ይላል? እዚህ ጋር እንደምታዩት well organized and easy to understand tutorials ምናምን ይላል። እና ዲስክሪፕሽኑ የሚያገለግለው መቼ ነው? አንድ ሰው ጉግል ላይ ሰርች ሲያደርግ ይሄ መስፈንጠሪያ ሊንካችን ነው አይደለ? ይሄ ዶሜኑ ነው። ስለዚህ እዚህ ጋር ነው ስለ ዌብሳይቱ ትንሽ የዲስክሪፕሽን ነገር
ምን የሚለው የሚመጣው ማለት ነው። እና እዚህ ጋር የጻፍኩት ዲስክሪፕሽን የሚያገለግለው እንደዚህ ጉግል ላይ ሰርች ኢንጂኖቹ ሪዛልቱን ሲያመጡ ከታች ዲስክሪፕሽኑንም አብሮ ያያይዙታል ማለት ነው። ምናልባት ይህንን ዲስክሪፕሽን ፕሮቫይድ ባልሰጠው እዚህ ላይ ከጻፍኳቸው የሆኑ ኮንቴንቶች ምናምን ወሰድ አድርጎ እንደ ዲስክሪፕሽን ሊያዘጋጃቸው ይችላል ማለት ነው። በጣም ጥሩ። ሌላኛው ማነው ኪወርድ የምትላለች። ኪወርድ አሁንም ሜታ ብለን ኔም እንበልና ኔም ኪወርድስ እንበል ዘን ኮንቴንት እንበለው። አሁን ይሄ ኪወርድ የምንለው ደግሞ የሚያገለግለን ለምንድን ነው? ለምሳሌ አንድ ሰው የእኛን ዌብሳይት ሰርች ሲያደርግ በምን ኪወርዶች ሲጻፍ አንድ ሰው ሲፈልግ ሲያስስ የእናንተ ዌብሳይት እንደ አንድ ሪዛልት ሆኖ ወይም እጩ ሆኖ ይምጣ የሚል እንደማለት ነው። አሁን ለምሳሌ ኪወርዶቼ ኤችቲኤምኤል ብሎ አንድ ሰው ሰርች ሲያደርግ፣ ሲኤስኤስ ብሎ ሰርች ሲያደርግ፣ ፕሮግራሚንግ ቱቶሪያልስ ብሎ ሰርች ሲያደርግ ምናምን እንደዚህ እንዲመጡ እፈልጋለሁ፣ ኪወርዶቼ እነዚህ ናቸው ምናምን ብለን ፕሮቫይድ የምናደርግበት ወይንም የምናስገባበት ነው። በተለይ ይሄ ዩቲዩብ ላይ ኮመን ነው። ዩቲዩብ ቻናል ያላቸው ሰዎች ኪወርድ እንድታስገቡ ያዛል አይደል? ዩቲዩብ ላይ ምን ብሎ ሰርች ሲያደርግ ይምጣ የእናንተ ቻናል እንደ ሪዛልት ምናምን ተብሎ እንደዚህ የምናስገባበት ነው ኪወርድ ማለት ነው። ቶሎ ለመገኘትም እዚህ ጋር የምናስገባቸው ነገሮች ያገለግሉናል ማለት ነው። አሁን እዚህ ጋር እስካሁን ያሳያችሁ ኔም ኮንቴንት ምናምን እያለ ነው። ግን እነዚህ ብቻ አይደሉም እዚህ ጋር የምትወስደው። ለምሳሌ ሜታ ምን ሊወስድ ይችላል? ሜታ ብለን ኤችቲቲፒ ወይም ኢኩዊቫለንት የምትባላለች እዚች ላይ ለምሳሌ በየ3 ሰከንድ ወይ በየ30 ሰከንድ ሪፍሬሽ እንዲያደርግ ብንፈልግ ዌብ ፔጃችን ሪፍሬሽ እንላለን። ኤችቲቲፒ ኢኩዊቭ የምትለው ላይ ወይም ኮንቴንት ብለን ስንት ሰከንድ እናድርገው ቶሎ ውጤቱን እንድናይ 3 ላድርገው። ለምሳሌ ሴቭ አድርጌ አሁን እዚህ ጋር ማየት ትችላላችሁ። ብሊንክ ያደርጋል አይደል? እዚህ ጋር ለኔ ይታየኛል፣ ለእናንተ አይታይ ባላቅም በየ3 ሰከንዱ ማለት ነው። ይሄ ሪፍሬሽ ማድረጉ እንዴት ማወቅ እንችላለን መሰላችሁ? ለምሳሌ እዚህ ጋር አንድ ኮንቴንት ላስገባ፣ ኢሜጅ ላስገባ፣ img ልበል ዘን src ልበል። src ፎልደር ውስጥ ኢሜጅ አለኝ። አይ ቲንክ ኦሞ የምትላለች መሰለኝ። ኢሜጅ ውስጥ ልግባና ይችላል ኦሞ የምትላለች እና አሁን ለምሳሌ ይሄንን ኢሜጅ ላስገባ። ስለዚህ ኢሜጅ ብዬ ኦሞ ልበላው፣ omo.jpg ታገኛለህ ሄደህ ምናምን ልበላው። አሁን እንግዲህ እስከዛሬ ሴቭ አድርጌ እዚህ ጋር ሪፍሬሽ እያደረኩ ነው አይደለ? ሳሳያችሁ የነበረው ውጤቱን ግድ ሪፍሬሽ ማድረግ አለብን አይደል? ይሄ ሎድ እንዲያደርግ እስቲ ሪፍሬሽ ሳላረገው ሳልነካው ይሄንን 5 ሰከንድ ልበላውና እዚህ ጋር ውጤት አድርጌያለሁ አይደል? ስለዚህ ሴቭ ብቻ ላድርገውና እሱ ራሱ ሪፍሬሽ አድርጎ ምስሉን ሲያመጣ ነው። ስለዚህ ምን ልበለው እዚህ ጋር ሴቭ ልበለው። ከ5 ሰከንድ በኋላ በእርግጠኝነት ያመጣል ሪፍሬሽ አድርጎ በራሱ። ያው ሴቭ ብያለሁ፣ እንጠብቀው። ያው ኦሞ የሚለውን አምጥቶታል ማለት ነው። ለዚህ ኤችቲቲፒ ኢኩዊቭ የምትባል ማለች ሪፍሬሽም ሌላም ቫልዩስ ተወስዳለች ኮንቴንት እያለን እንደዚህ። ከዛ ደግሞ ካራክተር ሴት ምናምን እያለን ቪው ፖርት የመሳሰሉትን የምናይ ይሆናል። ለዛሬ ሜታ ታግ ይሄንን ይመስላል። ሜታ ዳታም እግረ መንገዳችንን እና ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ስለተከታተላችሁ በጣም ነው የማመሰግነው።